ሰላም ሰላም፣ እንዴት ናችሁ ወንድሞቼ እህቶቼ? አሁን ደግሞ እስኪ የሆነ ነገር ልበላችሁ። ብዙውን ሰዓት የሚያስቸግረን ኮምፒውተራችን ላይ ዊንዶችን ዲአክቲቬት ይሆናል። ስለዚህ በዚያን ሰዓት እንዴት አድርገን ነው አክቲቬት ማድረግ ያለብን የሚለውን ሃይላይት የተወሰነ ላሳያችሁ። እስኪ መጀመሪያ አክቲቬት ለማድረግ ዊንዶችን አክቲቬት ለማድረግ መጀመሪያ ላይ ምን መሆን አለበት? ኢንተርኔት ጠንከር ያለ ኢንተርኔት ያለበት ቦታ ላይ መሆን መቻል አለበት። ምክንያቱም ሊንክ አለን፣ ያን ሊንክ ለማውረድ ነው ዋናው ነገር ኢንተርኔት የምንፈልግበት። ስለዚህ ቀጥታ ኢንተርኔት ያለበት ቦታ ላይ ሆንና ብሮድባንድ ሊሆን ይችላል ወይም ዋይፋይ። ምሳሌ የኔ ብሮድባንድ ነው፣ እዛ ጋር ገብተን እንደምታዩት እዚህ ጋ ላይ HTTP ኮለን ስላሽ ስላሽ ቢአይቲ ዶት ኤልዋይ ስላሽ ዊንዶስ ቴን ቴክስ የሚል እንጽፍና ጎግል ዶት ኮም ላይ። መጀመሪያ ግን ከዚያ በፊት ጎግል ዶት ኮምን ምን ማድረግ አለብን? ቀጥታ እሱ ጋር መግባት አለብን ማለት ነው። ጎግል ዶት ኮም የሚለው ገባን። ከገባን በኋላ HTTP ብዬ የጻፉትን ይሄኛውን አስገባለታለሁ። ሳስገባለት በዚህም ሊሆን ይችላል በዚህኛውም ሊሆን ይችላል በዚህኛው በሶስቱም ማግኘት እንችላለን። ምኑን? ቴክስቱን ማለት ምሳሌ ይሄኛውን ራይት ክሊክ አድርጌ ከፍተዋለሁ። ሲከፍተው ቴክስቱን አገኘዋለሁ። ሌላኛው በዚህኛው በሁለቱም በኩል ሌሎችም ይኖራሉ፣ ሌሎች አማራጮች። ምሳሌ ይሄኛውን ማየት እንችላለን። ሉክ ሂር እንደምታዩት እዚህ ጋ ላይ ዊንዶስ ቴን ቴክስ የሚል አለ። እሱ ጋር ወታችን ይሄድና ኢንተር ሊንክ የምትለውን ክሊክ ስናደርግ ቀጥታ ቴክስቱን የዊንዶ ቴን አክቲቬትድ ቴክስቱን እዚህ ታች ላይ የምታዩት ኢኮ ኦፍ ከሚለው ጀምሮ ይሄኛው እስከ የት ድረስ እስከዚህኛው ድረስ አክቲቬሽን ቴክስት ነው። ስለዚህ እሱን ራይት ሴሌክት ካደረግን በኋላ ራይት ክሊክ ኮፒ አድርገን የትንድና እዚህ ጋር መጠን ዊንዶው ላይ ኒው ፎልደር ክሬት ለማድረግ ነው። ኒው የሚለውን ስንገባ እዚህ ጋር ላይ ክሊክ ስናደርግ ይህ ፎልደር አለ፣ ሾርት ከት ምናምን የሚላለን። ግን ቴክስትን የፈለኩት ቴክስት ዶክመንት ላይ ነው፣ ምክንያቱም ያኛው በቴክስት ፎርም ላይ የተቀመጠልን። ስጋ ላይ አምጥቼ ኮንትሮል ቢ ያልሁት ማለት ፔስት አደረኩት። ፔስት ካደረኩት በኋላ እንደምታዩት ስጋ ላይ ያለው ስጋ ላይ ማለት ነው። ይሄኛውን ሴቫስ ፋይል ላይ ገብቼ ሴቫስ ብዬ አዝ ዋት ዊንዶውስ ቴን ዶት ሲኦኤም ኮማንድ ማለት ነው። ሲኤምዲ ይቅርታ፣ ሲኤምዲ በሚል ፎርማት ሴቭ አድርገዋለሁ ማለት ነው። ሴቭ ካደረግኩት በኋላ እንደምናየው እዚህ ጋ ላይ ይኸው ዊንዶውስ ቴን ወይም የሴቲንግ ምልክት አሳይቶ ይመጣል። ሰው ይሄኛውን ራይት ክሊክ አድርጌ ራን አስ አን አድሚኒስትሬተር ሰዓት ዊንዶውስ ኮማንድ ፕሮሰስ የሚል ይመጣልኛል። እንትን ላይ ሌሎቻቸው ላይም ይሄ ሊመጣ ይችላል፣ ሌላ አይነትም ሆኖ ሊመጣ ይችላል። የስ እለዋለሁ። የስ እለው ኮማንድ ፕሮሰስ የሚለውን ዲስፕሌይ ያደርግልኛል። ስለዚህ ይሄ ኮማንድ ፕሮሰሱ ፕሮሰስ እያደረገ ነው ዊንዶውን አክቲቬት ለማድረግ። አጋጣሚ ሆኖ ግን የኔ ዊንዶው አክቲቭ ነው፣ ግን ሰፖርት የሚያደርጋቸው ፕሮዳክቶች ዊንዶውስ 10 ሆም፣ ፕሮፌሽናል፣ ኢዱኬሽን እና ኢንተርፕራይዝ ታይፖችን ስለሆነ እስኪ ምን እንደሚሆን አክቲቬት የሚያደርግ ፕሮሰሱን እንየው። ፕሮሰሱን ከጨረሰ በኋላ ምን እንደሚመስል እንየው እና እንባል። አያችሁት? ምን ይላል? ፕሮዳክት አክቲቬትድ ሰክሰስፉል ይላል ማለት ነው። ስለዚህ ሰክሰስፉሊ ፕሮዳክቱ አክቲቬትድ ከሆነ ይሄን ለማየት ወይም
Would you like to visit my blog የሚለው yes or no ነው የምንለው። yes ከሆነ why no ከሆነ and ለኔ ምንም ስለማያስፈልገኝ and ነክቼ exit አደርጋለሁ ማለት ነው። ይሄን ይመስላል። ሌላ አዲስ ነገር ካለ ደግሞ ያክሜን ፖስት አደርጋለሁ። ለዛሬው ይሄ ይበቃል። ቴንክ ዩ ሀቢያ